ጉዳይ ዙሪያ በሚሰራው የምክክር የጥናትና የትብብር ማዕከል ከፍተኛ ተመራማሪ ናቸው። እርሳቸው ኢትዮጵያ የምስራቅ አፍሪካን ክፍለ አህጉር በምጣኔ ሀብት የማስተሳሰር ኃላፊነት አለባት ይላሉ። ካላት ቆዳ ስፋት፣ የህዝብ ሀብት፣ ተፈጥሮ ሪሶርስ፣ እነኚህ ነገሮች ሁሉ ሲደመሩ በአፍሪካ ቀንድ ኢትዮጵያን የሚስተካከል ትልቅ ሀገር የለም። ኦልሞስት ተቀሩት በሙሉ ሲደመሩ የኢትዮጵያን ህዝብ ቁጥር እንኳን አይደርሱም። ሁሉም የሚጠቀሙት የውሃ ሀብት በአብዛኛው ከኢትዮጵያ የሚነሳ ነው። አሁን ባለው ነባራዊ ሁኔታ ሳሃራ በታች ካሉ ሀገሮች በሙሉ ጠንካራ የኢኮኖሚ እድገት እያስመዘገበች ያለች ሀገር እሷ ናት። በአፍሪካ ቀንድም አሁን ትራንድ የኢኮኖሚ ማዕከል እየሆነች መጥታለች። ስለዚህ ክፍለ አህጉሩን በኢኮኖሚ የማስተሳሰሩ ግዴታ ኃላፊነት የኢትዮጵያ ጭምር ነው የሚሆነው። ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ ውስጥ ደማቅ ታሪክ እንዳላት የሚናገሩት ዶክተር በለጠ ወደ ስልጣን ከመጡ 3 ወር የሆናቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ከባለ ሲመታቸው ጀምሮ በሀገር ውስጥና በውጭ ጉብኝት ባደረጉባቸው የጎረቤት ሀገራት ያሰማቸው የአፍሪካ የአንድነት ንግግሮች የኢትዮጵያን የፓን አፍሪካኒዝም እንቅስቃሴ ይበልጥ የሚያጠናክሩ ሆኖ አግኝቻቸዋለሁ ይላል። ዶክተር አብይ ይህንኑ ኢትዮጵያ ለረጅም ጊዜ እስከተለው የነበረውን የአፍሪካን ጥቅም ማራመድን በሰፊው የያዙት ይመስላል። ላለፈው 3 ወር በተጨባጭ ያየነው አፍሪካውያን ጎረቤት ሀገሮች በተለይ አንድ ሲሆኑ ነው ሊጠነክሩ የሚችሉት የሚል በፓን አፍሪካኒዝም ዙሪያ ያቀነቀነ ሀሳብ ሲያራምዱ ነው። ይህንን ሀሳባቸውን በውስጣዊ ጉዳዮች ላይ ሁሉ እያራመዱ ነው። እኛ እንዴት በጎሳ አንድ አካባቢ ላይ እንጋጫለን፣ አካባቢውን አንድ ስለማድረግ እያወራ የሚል መር ሁሉ በደንብ አድርገው አራምደዋል። ከፍተኛ ተመራማሪው ጠቅላይ ሚኒስትሩ የአፍሪካን አንድነት በሚያጠናክሩ አካሄዶች ላይ መንቀሳቀሳቸው ለኢትዮጵያ ልዩ ትርጉም አለው ብለዋል። የጠቅላይ ሚኒስትሩ ጠንካራ አፍሪካዊ አንድነትን የማቀንቀን አካሄድ በጎረቤት ሀገራትም ተመሳሳይ አካሄድ እንዲመጣ የራሱ ተዛማጅ ተጽዕኖ ወይም ዶሚኖ ኤፌክት ስለሚኖረው በማለትም ያስረዳል። ዶክተር አብይ ይህንን ይበልጥ ማጠንከራቸው ይበል የሚያሰኝ ነው። ለምን? በቅርብ ጊዜ ባለፈው 50-40 ዓመት ውስጥ የተቀላቀበ የመጣበት ብዙ ገጠመኞች ነበሩ እና ይህንን በደንብ ያራምዱታል ብለን እናስባለን። ከሳቸው ማቀንቀንም ባሻገር ሌሎች ወዳጅ የጎረቤት ሀገሮች የአፍሪካ ሀገሮችም እንደ አዲስ ያቀነቅኑታል ብለን እናስባለን። ኢትዮጵያ ባለፉት ዓመታት ከጎረቤቶቿ ጋር በሁለትዮሽ ግንኙነት ላይ ያተኮረ ትስስር ለመፍጠር የተለያዩ እንቅስቃሴዎችን አካሄዳለች። ለአብነት ያህል ከጅቡቲ ጋር በመሰረተ ልማት ለመተሳሰር ከ15 ቢሊዮን ዶላር በላይ ወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ ከጎረቤት ሀገራት ጋር በርካታ ስምምነቶችን ተፈራርሟል። የምስራቅ አፍሪካን ጂኦፖለቲክስ በቅርበት ለሚከታተሉት ምሁራንና ጋዜጠኞች ይበልጥ ትኩረት የሳበው ደግሞ ኢትዮጵያ ከኤርትራ ጋር ለበርካታ ዓመታት ጦርነትና ሰላም የሌለበትን ግንኙነቷን ለማደስ የጀመረችው ጉዞ። ዶክተር በለጠ ብላቸው ሁለቱ ሀገራት ግንኙነታቸውን አቋርጠው ያሳለፏቸው በርካታ ዓመታት ጉዳቱ ዘርፈ ብዙ ነበር ይላሉ። ሁሉም ወገን ነው የተጎዳው። ሁለቱ ሀገራት በጋራ ይሰሩ በነበረበት ጊዜ ኢጋድን የሚያክል ድርጅት ጠንካራ እንዲሆን አስችለውታል። በነገራችን ላይ ኢጋድ 1996 እንደገና በአዲስ መንግስት ሲቋቋም ትልቁን አስተዋጽኦ ያበረከቱት ሁለቱ ሀገራት ነው። በጋራ ሲሰሩ ስለነበር ሌሎችንም ማስተባበር ስለቻሉ ኢትዮጵያና ኤርትራ ሲጣሉ ሌሎቹም ሀገራት እንደዚሁ በራሳቸው መንገድ መሄድ ጀመሩ። በሂደት ኢጋድ አሁን ያለበት ደረጃ ደረሰ። አሁን ግን ሁለቱ ሀገራት በመካከላቸው ያለውን ልዩነት በውይይት አስወግደው የሁለቱን ሀገራት ዜጎች እኩል ተጠቃሚ ማድረግ የሚያስችል አዲስ መንገድ ጀምረዋል። ዶክተር በለጠ በዚህ ውይይት ልዩነቱ ከተፈታ ውጤቱ ያለው ጠቀሜታ ዘርፈ ብዙ ነው ይላሉ። ተመራማሪው በአንድ በኩል በቀጠናው ሁሉን አቀፍ የምጣኔ ሀብት ትስስር እንዲመጣ የሚያግዝ ሲሆን፣ በሌላ በኩል ደግሞ በምስራቅ አፍሪካ ሀገራት የእጅ አዙር ጦርነት እንዳይኖርም ይረዳል ባይ ናቸው። ዶክተር በለጠ በቀጠና ያሉ ሀገራት በመካከላቸው ያለው ግንኙነት ጠንካራ ካልሆነ በአንዲት ሀገር የሚፈጠርን የፖለቲካ ትኩሳትም ለማስታገስ ከባድ ነው ይላሉ። ለዚህ አስተያየታቸው የቅርብ የሚሉትን አብነት በመጥቀስ የሶማሌን ችግር ለመፍታት የተደረጉ ጠንካራ ጥረቶች የተደረጉት ሀገራቱ ጠንካራ ግንኙነት በነበራቸው ሰዓት ነው። ኢትዮጵያና ኤርትሪያ፣ ኢትዮጵያና ሱዳን፣ ኢትዮጵያና ወዘተ ሪጅኑ ጠንካራ በነበረበት ሰዓት ነው እና አሁን ላይ የምናወራው ስለ ኢትዮጵያና ኤርትራ ስለሆነ ነው። ደቡብ ሱዳን ላይ ያለው ግር አንዱ ለመፍታቱ አንዱ አስተዋጽኦ ያበረከተው በካርቱም እና በካምፓላ መካከል ያለው ግንኙነት ያን ያክል አመርቂ ስላልሆነ ነው። የኢትዮ ኤርትራን አዲስ የሰላም ውይይት ጅማሮ ምስጋና ከቸሩት መካከል ቀዳሚዎቹ ጎረቤት ሀገራት ናቸው። የአዲስ አበባና አስመራ የሰላም ጅማሮ ለቀጠናው ሰላምና መረጋጋት ትልቅ አስተዋጽኦ እንዳለው በመግለጫቸው ይፋ አድርገዋል። ከሰሞኑ ለስራ ጉዳይ ሞምባሳ ኬንያ ከነበረው ባልደረባዬ ነብዩ ይርጋለም ጋር ቆይታ ያደረገው ሶማሊያዊ ጋዜጠኛ አህመድ አብዱራህማን የአዲሱ ተስፋ ተጋሪ ነው። ሶማሊያ ኢዝ አ ፓርት ኦፍ ዲስ ሪጅን። እንደምታውቀው ሶማሊያ የዚህ አካባቢ ክፍል ናት። የሁለቱ የኢትዮጵያና የኤርትራ ግንኙነት በጣም በትክክለኛ ወቅት ወደ መሻሻል ማምራቱን ነው የምረዳው። እኛ በሀገራችን ላለፉት ዓመታት ያለመረጋጋትን ውጤት በግልጽ አይተነዋል። ይህ ሶማሊያ ሳትረጋጋ እንድትቀጥል ምክንያት ከሆኑ ችግሮች መካከል የኢትዮ ኤርትራ ግንኙነት ሰላም ባለመሆኑ እንደሆነ የሚጠቅሱ ወገኖች አሉ። ይህን ስትመለከት የሁለቱ ሀገራት የሰላም መንገድ ለቀጠናው በራሱ በተለይ ደግሞ ለሶማሊያ በጎ ተጽዕኖ ይኖረዋል።
and in the region as a whole, specifically Somalia. ጋዜጠኛ አህመድ አብዱራማን ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሶማሊያ ያደረጉት ጉብኝትም በቀጠናው ለመፍጠር የታሰበው ምጣኔ ሀብታዊ ትስስር ለማጠናከር የራሱ ፋይዳ አለ ይላል። We are now expecting that these two countries will have አሁንኛ የምንጠብቀው ነገር ወደፊት ሁለቱ ሀገራት በጋራ በቀጠናው ለሶማሊያ መረጋጋትም ለአፍሪካም በጋራ እንደሚሰሩ አስባለሁ። ጠቅላይ ሚኒስትራችሁ በቅርቡ በሶማሊያ ባደረጉት ጉብኝት ከፕሬዝዳንታችን ጋር ተወያይተዋል። ዋንኛው ደግሞ የሁለቱን ሀገራት ግንኙነት በማጠናከር ወንድማማችነትን በአካባቢው ይበልጥ ማጎልበት ነው። Strengthen the brotherhoodness of the people in the region. ዶክተር በለጠ በላቸውም ሆኑ ጋዜጠኛ አህመድ ባንድ ነገር ይስማማሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ በትረስልጣን በመጡ በ94 ቀናት ውስጥ የተከናወኑ ስራዎች ስጋትን የሚያርቁ ተስፋን የሚያሰንቁ መሆናቸው